من هنا وسو من هنا من هنا تسوى لجينات لجينات سمع ها من دنو هي دمص اندام جبله ها تقول اندام جب من انت اندام جب تقول قندو قندي قندو ويهيه قندنا اوكي قندي سغا يميبلاي سو سغا يميبل يا سو يا سو وانا مست يمربش يا سو يا سو سغا يا سو دم يا باكيو راغو አቁሬ በደንግ ቤትና በሱካር ጽንቃታም ሲጨበት አይ ሞት ማንድሽ ተኖ ማርቆ ከዚህ ይሄው ካስቶ ጥቁር መስሎ ምን ይመስል እንዴት እንደሚያስጠላኝ ቀደም ደስ አለኝ ሳየው ጠግሮው ካስቶ እንዴት ደስ እንደል አንተ ለደስ ያለ ምክንያቱም ስራሱ ስለሆነ አዎ እንዴ እንዴት እንዴ እንዴ ከሷ ጋር ይመጣሷ አለ እህ እናንተ እሱ ነ ዋና ነ ምን እናት ያንተ ልጅ ኦ እዛ ጋር ሄድ ያንተ ራስ ልጅ ነህ እዴ ምን ነው እሱ ምን ነው እሱ አባተ ብዬ ነው አባተ ብዬ አልወደው ያንተስ ያንተ ነው እሄ ተላክ ነው አልወደው አልወደው ነው ሰቃየዋለሁ አልወደው ከሱ ጋር አጥጣጣለሁ ኦኬ እሱን አሁን ያው ጭንቀት በጭንቀት ምን እናት እሷ ልጄ ናት እንዴ አንተ ሄ ሄ ምን ነው እሱ ምን ነው እሱ ምን ነው ጣላተ ነው አንተ ምን እናት እሷ ልጄ ናት ምንድነው ልጄ ያለው የጣላተ ነው ይላል ልጄ ነው ጣላተ ነው ኦኬ ኦኬ አሳየኝ እስቲ እሺ አሳየኝ እጅ ላይ ያለውን ኃይል እንዴት እንደምታረጋግበት አሳየኝ ልቀቀው እሺ እንደምጭብ ነኝ እስኪ ያሳየኝ ልቀቀው አቱናዮ በምን እንደምሄድ አዎ እንደፈለኩ እንደፈለኩ ስታይሌ ብዙ ነው መቼም ታቃል አንተ ደሞ ለዛ ነው በሚቴ ነው ተቃጥለው ኦኬ ስለዚህ አንተ ቀንድ ዋናው ነህ ምታጠቁር ነህ እነዚህ ሁሉ ለኔ የሚበረከኩ ናቸው እነዚህ ሁሉ ያ አንተ ዋና ነህ ኦኬ ቁም ቁም ሱጋ ቁም ቁም ምድ ነው አንተ ሄ ሄ ይሄኛው ይሄኛው ነው ደስ ተጋር ጋር ደስ ኦኬ አለቃ ነው አለቃ ማን ነው ማን ነው አለቃ ራሴ አንተ ራስህ አለቃ ነው አሃ አለቃ አለቃ ነኝ ይላልስ ውሽ አረ ወክ አለቃ ማን ነው አሮ ይሰግድልኛል እሱ ይሄኛው ፍራቻው የተነሳኝ ኦኬ አንተስ አንተስ ማን ነው አለቃ እኔ አንተ ብቻ ተወኝ አንተ አኝ እንጂ ይሄኛው አለቃ አይደለም አንተ ብቻ ታይ እኔ ብቻ ልተው አንተና አንተና ደሞ ተሰራጸጸጸጸጥራለ ሰዓት እናንተና እናንተ ግን ተውን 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 ኦኬ ግን ይሄኛው ግን አለቃ አይደለም እኔ ማንንም አለቃ የለኝም አንተ አለቃ ማን ነው እንገናኛታልና ቆይ አንተ ስፍራን አንተና እኔ የሚያገናኘን ኦኬ ኦኬ ማነፈሪ ቀንዶ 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 አጥቁራሃል ደም ትጠጣለህ ስጋ ትበላለህ የቤተሰቡን ሁሉ ደስ ይልሃል ሎክ ያ እኛኔ እኛኔ ወደዚህ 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 አንተ ማንስ ክፈት አይነን አይነን ክፈተው ነው ያልኩት ክፈተው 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 ሎክ ሎክ እዚ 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 ፍሪ ተነሽ ነይ ወዴት ወዴት ነው የልቴጅ ነው ሰላም ነው ወይ ምን ረምታረግ የማን ነው ልብስ ያንቺ ነው እንዴ ሁለት ነው እንዴ ደሞ የማን ነው
ማን ያረጋልሽ እንደዚህ አይደለም የምታሹ የት ነው የምትሄጂው አሁን ሰልቀመት ልትቀመጪ ምን ታረጋልሽ እዛ ጋር ማን ኒንጃ ማን ኒንጃ ላውኩ እዚህ ጋር ማን ያመጣሽ ኦኬ ቦታሽ እዛ ጋር ነው እዛ ጋር ነበር እዛ ጋር እንዴት ነው እዚህ ጋር ያመጣችሁ እንዴት ታዲያ እዚህ ጋር እየቀለልሽ እንደሆነ እዚህ ጋር ነው ቦታሽ ወይስ እዛ ጋር እዛ ጋር ነበር እዚህ ጋር ታዲያ ምን ታረጋልሽ እንዴ እዛ ጋር ቦታሽ ከሆነ እዚህ ጋር ምን ታረጋልሽ ምን አለ እዚህ ጋር ይሄ ማን ነው ያንቺ ነው ይሄ ያንቺ አይደለም ኦኬ እሺ የሱ አይደለም ያዘው ቦታሽ የቱ ጋር ነው እዚህ ጋር ነው እዛ ጋር ነው እኔ አየሁሽ ግን እዚህ ጋር ነው ምን ታረጋልሽ እዚህ ጋር እ ምንሽ ነው እሱ አባቷ ነው እሺ ና አባቷ እሱ ምንሽ ምን ነች እሷ እ ልጅናት ኦኬ እዛ ጋር ይዛ ሀቲድ ቦታው ላይ ይሄ ነገር መጣራት አለበት ወንድሜ ማን ነው ስምህ ፋኖሴ አቤ ምን ናት እሷ ልጅናት ማን ነው ስምሽ ንጋት ምንሽ ነው እሱ አባቴ ነው አሁን እኮ ጣላቴ ነው አልሽ አዎ አንቺ አረን ያላልኩ እንዴ አሁን እሱ ጣላቴ ነው አልሽ አንቺ አሁን ደግሞ እንደገና አባቴ ነው ስንት ነገር ነው የምትናገረው አሁን አባቴ ነው እሱ አልሽ አሁን ጣላቴ ነው አልሽ ስንት ነገር ነው እሱ ምንሽ ነው አባቴ ነው ትወጃለሽ በጣም ትወዳለች እ ቸርቱ ነው በየጊዜው ነው የሚጮው በየጊዜው ነው የሚጮው ከዛሬ ጀምሮ ይሄ መንፈስ ለዘላ ዓለም በቃ አሜን ታምናለህ አዎ ታምናለህ አዎ ንጋት እንኳን ደስ አለሽ እንኳን አብረሳለ ምን ነበር የሚሰማሽ የሆነ እንደ ህልም የምታየው ነገር ነበር ምክንያቱም ቦታሽ እዚ አሁን ያየሽው ህልም አለ እንደ ህልም ምን ነበር የሚታየው ሲጨንቀኝ ነበር ሲጨንቀሽ ነበር ልወጣስ ነው እንትን ልትወጪ ነበር አዎ ልወጣ ነበር እንደውም ከዛስ ግን አሁን የሆነ በዚህ ሰዓት ውስጥ ያያየሽ ነበርሽው ነገር ምናምን ነበር እንጃ ምን ማለት ነው ምንም በቃ እዚህ ጋር ወደዛ ስቴጅ እዚህ ጋር ነው ያገኘሽ እንኳን ደስ አለሽ ንጋት ከዚህ ቀን ጀምሮ ኢየሱስ ፈቶሻል አንቺ ላይ የነበረ መንፈስ ነበር ያክፉ መንፈስ አደገኛ መንፈስ በየቦታው እየሄደ ዝም ብሎ አንቺን የሚያስጮ ዛሬ ኢየሱስ ለዘላለም አንቺን ፈቷል ነፃ ወጥተሻል አሜን ከዚህ በኋላ በየሄድሽበት አትጮህ አሜን ስንት ጊዜ ሆነሽ በጌታ ቤት በጣም ቆይቻለሁ ስንት አመት አረ ብዙ በልጅነቷ ነው ከልጅነቷ ጀምሮ ኦኬ ዝም ብሎ በቃ ይጮዋል በየበዙ እግዚአብሔር አምላክ ስሙ ይባል ምንድነው ስራህ ስራ ነጋዴ ነኝ ነጋዴ ነኝ ዛሬ እንዴት ነው ንግድ ግን እስቲ ስራው ጥሩ ነው ወይስ አሁንማ አቆመናል አቆምክ? ይሄ ያለ ታዲያ ምን? እንዴት ታፈራላል? ዛሬ አባረነዋል። አሜን። እንደገና ባለጠግነት ይሁን። አሜን። አንድ ሰው አሜን አላለም? እንግዲህ እስቲ ኢየሱስ ይባረክ። ንጋት እንኳን ደስ አለሽ። ተባረኪ። እንኳን ደስ አለ ወንድሜ። ጌታ ኢየሱስ ይባርክ። ልጅን ይዘሂድ። አባቴ ነው ብላለች። አባትና ልጅ ሄዱ። ስለተከታተላችሁን እናመሰግናለን። የአኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የአኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣
የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 02 ሳቢያም ብሪጅ አዲስ ገራጃ አጠገብ ያገኛል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ